ውድ የዩቲዩብ ተከታታዮቻችን ስፖርት አስር በቲክቶክ የምታውቁት አሁን ዩቲዩብ ላይ መጥቷል። አዲስ ቻናል ነው። ሁላችሁም ሰብስክራይብ እያደረጋችሁ ቤተሰብ እንድትሆኑ ጠይቃለሁ። ኤፍኤፍኤም ወይም ደግሞ ፋንታሲ ፉትቦል ማናጀር ምንድን ነው ከሚለው ስንነሳ፣ ይሄ እንግዲህ አፕሊኬሽን ነው እና ደግሞ በውስጡ ምንድን ነው የሚደረገው፣ በየሳምንቱ በሚደረጉ የፕሪሚየር ሊግ ጨዋታዎች ከእያንዳንዱ ተጫዋች ነጥብ ይሰበሰባል እና ያ የሚሰበሰበው ነጥብ አንድ ላይ ተደምሮ ከዓለም ጋር፣ ከአህጉር ጋር፣ ከሀገር ጋር እንዲሁም በቃ ከሚደረጉ የውድድሩ እንዳለ ግሩፖች አሉ። ከእነሱ ግሩፖች መካከል ትልቁን ነጥብ ማምጣት ትልቅ ሽልማቶችን ያስገኛል። እስካሁን በዓለም አንደኛ የወጡ ወይም ደግሞ ትልቅ ነጥብ ከዓለም ከወርልድ ያስመዘገቡ በጣም ብዙ ሽልማቶች እየተሸለሙ ይገኛሉ። እናንተም ያንን ለመሆን እንግዲህ መቀላቀል ይኖርባቸዋል። አፕሊኬሽኑን እዚህ ጋር እንደምታዩት ያው ኤፍኤፍኤም ብለን እኔ ኢንስቶል አድርጌዋለሁ ኦልሬዲ። እናንተም ዳውንሎድ አድርጉት። ከዛ በኋላ ኦፕን እንለዋለን ማለት ነው። ልክ ኦፕን ስንለው እዚህ ጋር ሳይን አፕ ሂር የሚል አለ፣ አዲስ ከሆንን ማለት ነው። ያው ሬጅስትሬሽን ማለት ነው። ከአዲስ አካውንት እንከፍታለን። እዚህ ጋር ፈርስት ኔም ይላል። አሁን ዝም ብዬ ልግባ ስፖርት ላስት ኔም ሊያስር ብዬ ልግባ። ኢሜል አድሬስ ሲል ኢሜል አድሬሳችሁን ታስገቡለታላችሁ አንዱን ማለት ነው። ፓስወርድ እና ኮንፊርም ፓስወርድ የሚላለ ሁለቱም ላይ አንድ አይነት ፓስወርድ መሙላታችሁን እርግጠኛ ሆኖ አፕሊኬሽኑ እንዲሰራ ማለት ነው። ከዛ ሰሌክት የካንትሪ የሚል አለ። እሱ ጋር ትሄዱና ኢትዮጵያ የሚለውን ትመርጣላችሁ ማለት ነው። እዚህ ጋር ቴንክስ ፎር ሬጅስተሪንግ ብሎ ያመጣልናል። ኦኬ እንለዋለን እና እዚህ ጋር አሁን ያስገባችሁትን ኢሜይል እና ፓስወርድ ታስገባላችሁ ለመግባት ማለት ነው። ኢሜይልና ፓስወርዳችሁን ካስገባችሁ በኋላ ሎጊን የሚለዋን ትጫናላችሁ። አካውንት ቬሪፊኬሽን ወደ ኢሜይላችሁ ይልካል። እሱን ወጥታችሁ ቼክ ማድረግ ይኖርባችሁ። ይኸው እዚህ ጋር ልኳል እና እዚህ ጋር ስትወርዱ አክቲቬት አካውንት የሚላለ ያው በፕሪሚየር ሊግ ስር ስለሆነ አካውንቱም አፕሊኬሽኑም አክቲቬት አካውንት ስንለው ቀጥታ በክሮም በኩል ስንገባ ወደሚወስደን ወደ ፕሪሚየር ሊግ ገጽ ሆኖ ፋንታሲ ፉትቦል ወደሚል ፔጅ ነው። አሁን ይኸው እዚህ ጋር እንደምታዩት ኢሜይል አድሬስ ኮንፊርምድ ብሎ ወደ ፕሪሚየር ሊግ ገጽ ወስዶናል ማለት ነው። እኛ ሎጊን እንላለን እዚህ ጋር በኤፍኤፍኤም ማድረጋችሁ እንዳረሱ፣ ምክንያቱም በአፕሊኬሽኑ ቀጥታ ነው ሎጊን ማድረግ ያለባችሁ። አካውንታችን ኦልሬዲ ቬሪፋይድ ስለተደረገ ወደ ኤፍኤፍኤም እንመለሳለን። ከዛ ሎጊን የሚለውን እንጫናለን ማለት ነው። ከዛ ፕሊስ ሰሌክት ዩር ኢኒሻል ስኳድ ፈርስት ይላል። እንደዛ ትገባላችሁ ነክታችሁ። ባንካችሁ ውስጥ የው 100 ሚሊዮን ዩሮ ተቀምጧል። ቲም ኔም አሁን ለምሳሌ እኔ ስፖርት 10 ብዬ ነው የምገባው። ስፖርት 10 ብዬ ገባለሁ። ፌቨራይት ክለብ እንግዲህ የኔ ፌቨራይት ክለብ ሊቨርፑል ነው። እሱን እንመርጣለን ማለት ነው። ከዛ ከበረኛ ጀምረን 100 ሚሊዮን እያብቃቃን ስኳድ መስራት ነው ዋናው አላማው። እንግዲህ መጀመሪያም መግቢያው ይሄ ነው። በረኛን ስንነካ እንግዲህ እዚህ ጋር የምታይን ያው ጎልኪፐር ያስመርጠናል። ክለብ ከክለቡ ከየክለቡ ማውጣት እንችላለን። እዚህ ጋር ደግሞ ቶታል ፖይንት ወይም ደግሞ በፕራይሳቸው ይሄ ኦንጎል ባገቡበት በፔናልቲ ሴቭ ባረጉበት ምናምን እነዚህ በመለያዎች ናቸው። እነዚህም በመንካት በረኞች የምንፈልገውን በረኛ ማግኘት እንችላለን ለምሳሌ እና እዚህ ጋር ማክሲመም እና ሚኒመም የሚባል ቫሊዩ አለ። የበረኛ ሚኒመም ቫሊዩ 4 ሚሊዮን ነው። ማክሲመም ቫሊዩ ደግሞ 5.5 ሚሊዮን ነው። ትልቁን እዚህ ጋር እንግዲህ መጀመሪያ ላይ የተጠቀሰው 5.5 ሚሊዮን አሊሰን ቤከር ነው። ይሄ ቲፒ የሚለው ፖይንት ነው። ባለፈው ወይም ደግሞ በፕሪሚየር ሊግ ባለቀው ላይ ያስመዘገበው ነጥብ ነው የሚሆነው 176 ነው። ፕሌየር ትራንስፈር ማድረግ ከፈለግን መግዛት ከፈለግን አሊሰን ቤከርን ትራንስፈር እንለዋለን። ይኸው ስኳዳችን ውስጥ አስገብቷል።
በመጀመሪያ ዋና ተሰላፊ የሚሆንልህን እኔ አሁን ለምሳሌ 4-3-3 መጠቀም ቢሆን መጀመሪያ እሱን ስኳዲን ፊል አደርጋለሁ። እንደዚህ አሰላለፍ 4-3-3 ምገባ ቢሆን እንግዲህ የሚቀሩኝ ሌሎች 3 ተጫዋቾች አሉ። እነሱን በገንዘብ ዝቅ ያለውን እንገዛለን፣ ምክንያቱም ቋሚ አይሰለፉም ማለት ነው። ይህንን እንቀንሰዋለን። ሎንግ ስታፍ፣ መርፊ እና ደግሞ ከአንድ ክለብ ከሶስት ሰው በላይ አይቻልም። ስለዚህ ጀምስን ስናደርግ 6.5 ሚሊዮን እናተርፋለን። አሪፍ ትርፍ ነው። አንድ ተጫዋች ይቀረናል፣ በረኛ ማለት ነው። በረኛው ላይ ሎሪስን ለመግዛት ይበቃናል። ስለዚህ ሎሪስን ትራንስፈር እናደርገዋለን፣ ኮንፊርም እንላለን ማለት ነው። ስኳድ ሰሌክሽን ሰክሰስፉል አለ፣ ኦኬ እንላለን። ወደ ውስጥ እንገባለን፣ ፕላትፎርሙን ጀመርም ማለት ነው። ይህንን በግልጽ ለማስረዳት ያክል ማይ ቲም የሚለው አሁን የሰራነው ቲም ነው። እዚህ ጋር የምታዩት ምናልባት ሲ የሚለው የካፒቴን ምልክቱ ቲክቶክ ላይም ገልጫለው። ቲክቶክ ላይ ሲ የሚለው የካፒቴን ምልክት አሁን ለምሳሌ ኬን በአንድ ሳምንት ውስጥ ከሚያደርገው ጨዋታ 10 ነጥብ ቢያገኝ ደብል ይሆናል፣ 20 ይሆናል ማለት ነው። እዚህ ጋር ያለው ደግሞ ቫይስ ካፒቴን ለምሳሌ አሊሰን ቤከር ነው ያደረገልን። መምረጥ እንችላለን እንደፈለግን፣ ቫይስ ካፒቴን ማህሬዝም ማድረግ እንችላለን። ቫይስ ካፒቴን ማለት ደግሞ ምክትል ካፒቴን ማለት ነው። ለምሳሌ ኬን ባይሰለፍ የእሱን ነው የሚይዝልን፣ የማሪዝን ደብል ያደርግልናል ማለት ነው። ፖይንቶች ገና ካልኩሌት መደረግ አልጀመሩም፣ ያው ፕሪሚየር ሊግ ስላልጀመረ እዚህ ጋር ነው የሚጻፈው። ትራንስፈር የሚለው እዚህ ጋር እንግዲህ አንሊሚትድ ይላል። ይሄኛው በሳምንት ውስጥ አንድ ትራንስፈር ነው የሚፈቀድልን። ሊግ ደግሞ ስንመጣ መጀመሪያ ሊግ እዚህ ጋር ያሉት ራንደም ናቸው። ከሊቨርፑል ወይም ከፌቨራይት ቲም ብዬ ከሞላሁት ከኢትዮጵያ እና ከጌሚኩ እና ከአጠቃላይ ከኦቨሮል አንጻር ነው ያነጻጸርልን። ኦቨሮል ላይ አንደኛ መውጣት ከቻላችሁ በጣም ትልቅ ሽልማት አለው በካምፓኒው ማለት ነው፣ በፕሪሚየር ሊግ እና በፋንታሲ ፉትቦል አማካኝነት። ይሄ ነው ያለው ሊግ ትራንስፈር ፖይንት እና ማይ ቲምን ገልጭላችኋለሁ ብዬ አስባለሁ። ፊክስቸር ላይ ስንገባ ያው ፕሪሚየር ሊግ ሲጀመር ከጌሚክ ዋን ጀምሮ እስከ ጌሚክ 38 የሚደረጉ ጨዋታዎች ፊክስቸር ከነሰዓታቸው ያው አዲስ አዳጊ ቡድን ኖቲንግሃም ፎረስት፣ በርንማውዝ አሉ እዚህ ላይ እና ይሄ ፊክስቸርን ያሳየናል። ስታተስ ላይ ስንገባ የዋጋዎች እና በሳምንቱ ምርጥ የሚባሉ ተጫዋቾች ይጠቀሳሉ ማለት ነው።